ሰላም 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 እላችኋለሁ በምድር ዙሪያ ይሄንን ፕሮግራም የምትከታተሉ በሙሉ This is Didasko Quality Talk. So ዛሬ ስለ ጥራት ስለ ደረጃ ስለ መለካት measurement ማለት ነው ከባለፈው ጊዜ ቀጥለን እናወራለን ዛሬ ደግሞ እንዴት አድርጌ ምርቴን ጥራት ያለው ምርት እንዲሆን ላድርግ ነው ይሄ ይቻላል ወይ ስታንዳርዱስ ምንድነው እንግዲህ በአለም ላይ ያሉ በጣም ታላላቅ የሆኑ ታዋቂ ካምፓኒዎች አሉ በምርታቸው ከፍተኛ ጥራት ያላቸው በስራቸው በሰርቪሳቸው ከፍተኛ ጥራት ያላቸው ካምፓኒዎች አሉ እና እነኚህ ካምፓኒዎች በጠቅለል ባለ መንገዱ ምን ተብለው ይጠራሉ ወርልድ ክላስ ማኒፋክቸሪንግ ይባላሉ ወርልድ ክላስ ማኒፋክቸሪንግ እና በምርታቸውን የሚያመርቱትን ምርት ጥራቱን ፍጥነቱን የሚያመርተውን መሳሪያ availability መገኘቱ መሳሪያው በትክክለኛ ዲዛይን እንደተደረገው ስፒድ ሮጦ ምርት በሰዓቱ ኳሊቲ ምርት ያመርታል ወይ የሚለው ሁሉ ጊዜ ሜዠር ያደርጋሉ ማለት ነው ሜዠር ያደርጋሉ ስለዚህ ነው የምንነጋገረው አሁን እንዴት አርገን continuously improve እናድርግ so the world manufacturing overall equipment efficiency effectiveness measure ያደርጋሉ ማለትም ለምሳሌ መጽሐፍ ፐብሊሽ የሚያደርግ ካምፓኒ ይሄንን ፐብሊሽ የሚያደርግ ኢኩዊፕመንት አለው እንበል ኢኩዊፕመንቱ በሶስት አይነት መንገድ ሜዠር መደረግ ይችላል ስለ ተለያዩ ነገሮች አንደኛው የኢኩዊፕመንቱ availability ነው ኢኩዊፕመንቱ available ነው ወይ ለምሳሌ በቀን ውስጥ በሺፍት ውስጥ 8 ሰዓት አለ እንበል 8 ሰዓቱን በሙሉ ሊሮጥ አይችልም ምክንያቱም ሰራተኞቹ ብሬክ እና ላንች የሚባል አክቲቪቲዎች አሉ ብሬክ መውሰድ አለባቸው ለላንች ታይምም ይሄ ዳውን ታይም ይባላል ማለት ነው ይሄ ፕላንድ ዳውን ታይም ነው ነገር ግን ፕላንድ ዳውን ታይም ሳይሆን ደግሞ ኢኩዊፕመንቱ ሊበላሽ ይችላል ከሜንቴናንስ ማነስ የተነሳ ከእቃ የተለያየ መለዋወጫ ካለመኖሩ የተነሳ ኢኩዊፕመንቶቹ መስራት እንደሚገባቸው ላይሰሩ ይችላሉ ስለዚህ availability measure መሆን መቻል አለበት የመጀመሪያው OEE overall equipment effectiveness መጀመሪያ measure የምናደርገው availability ለ7 ሰዓት intended ሆኖ ከሆነ 7ቱንም ሰዓት ዲዛይን እንደተደረገው እየሮጠ ማተም እንደሚያስፈልገው እያተመ ማተሚያ ቤት ነው እንበል እና በደቂቃ ለምሳሌ 100 ወረቀቶችን አትሞ ያወጣል ቆርጦ ያወጣል እንበል ለምሳሌ ያህል ነው ምነግራችሁ እና 100 ኳሊቲ ፔፐሮችን ቆርጦ አትሞ ያወጣል availability measure መሆን አለበት equipment availability ምንለው ነው ከዛ ደግሞ efficiently ነው ወይ የሚሮጠው መሳሪያው ማተሚያው efficiently intended እንደተደረገው ስፒድ ነው ወይ የሚሮጠው ከዛ ደግሞ quality product ነው ወይ ፕሮዲዩስ የሚያደርገው እነኚህም ሶስት ነገሮችን ሜዠር ማድረግ እንችላለን ማለት ነው እሱን ነው overall equipment effectiveness ብለን OEE ብለን ሜዠር የምናደርገው ይሄ ነገር በማኒፋክቸሪንግ ብቻ ሳይሆን በማንኛውም ነገር
አፕላይ ያደርጋል ለምሳሌ መኪና ከአንድ ቦታ ከቤቱ ተነስቶ ወደ ስራ የሚሄድ ሰው ሁሉ ጊዜ ይሄንን ማሰብ ይኖርበታል ማለት ነው እንዴት አድርጌ ነው በፍጥነትና በሰዓቱ መስሪያ ቤት መድረስ የምችለው በየትኛው መንገድ ቢሄድ ነው በሰዓቱ ያለ ትራፊክ ሳልቆም መድረስ የምችለው በቂ ነዳጅ አለኝ ወይ በስንት ሰዓት ብነሳ ነው በሰዓቱ መስሪያ ቤት ለስራ በሰዓቱ መድረስ የምችለው ብሎ ሊያስብ ይችላል አይሮፕላን የሚያበረው ፓይለት እንደዚህ ሆኖ ካስተመሮችም በሰዓቱ ከዴስቲኔሽን A to destination B without turbulence ተሳፋሪዎቼ ሳይደነግጡ ሳይበረግጉ በሰዓቱ ወደ ዴስቲኔሽናቸው ላደርሳቸው ይችላልው ብሎ ማሰብ ይኖርበታል with less fuel ማለት ነው እና ሰርቪስም ሆነ ፕሮዳክሽንም ይሄ OEE ካልኩሌት መሆን ይችላል ማለት ነው ሶ ማንኛውም አይነት ኢኩዊፕመንት የፈለጋችሁትን መኪና አይሮፕላን የፈለጋችሁትን አይነት ኢኩዊፕመንት ጥሩልኝ እነኚህ OEE ምንለው overall equipment effectiveness measure መደረግ ይችላል እነኚህን እየቀጠልን measure ስናደርግ ነው continuously improve ማድረግ የምንችለው we have to understand the trend እያሻሻልን ነው ወይስ ኳሊቲያችን ዝቅ እያለ ነው የመሳሪያውስ availability የኢኩዊፕመንቱ availability የእቃው ለምሳሌ ያህል መጽሐፍ የሚያትም ማተሚያ ቤት ነው እንበል የኢትዮጵያ ማተሚያ ቤቶች አሉ ከዛ ኢኩዊፕመንት አለ መጽሐፉን አትሞ ከዛ ወረቀቶቹም በትክክለኛ ሳይዝ ቆርጦ በደቂቃ 100 ፔጆችን ፕሮዲዩስ የሚያደርግ ኢኩዊፕመንት አለ እንበል 100 ፔጆችን በደቂቃ ውስጥ ሶ እነኚህ ሶስት ነገሮች አሁን በዚህ አሁን በመንለው ማተሚያ ኢኩዊፕመንት ላይ ኢፌክቲቭሊ መስራት ይኖርበታል ማለት ነው ኢፌክቲቭሊ እንዲሰራ መሳሪያው አቬለብል መሆን አለበት ለ7 ሰዓት የምንፈልገው ከሆነ 7ቱንም ሰዓት ዳውን ሳይሆን ማለት ነው መሳሪያው በሜንቴናንስ ምክንያት ሳይቆም በስታርታፕ ምክንያት ሳይቆም ዲሌይድ ሳይአደርግ 7ቱንም ሰዓት ኢፌክቲቭሊ available ነው ወይ ሁለተኛው efficiency ነው እንደተፈለገው ይሮጣል ወይ መሳሪያው እንደተፈለገው ያተመ የቆረጠ 7ቱንም ሰዓት በዛ መልክ ፕሮዲዩስ ሊያደርግ ይችላል ከዛ ሶስተኛው ደግሞ ፕሮዲዩስ ያደረገው ፕሮዳክት 100 ፔጅ በአንድ ደቂቃ ውስጥ ፔጆቹ ተቀባይነት አላቸው ወይ የካስተመሩን ክራይቴሪያ ሚት ያደርጋሉ ወይ ሚት ካላደረጉ ሪጀክትድ ይደረጋሉ እሱ እንግዲህ ሌላ ጊዜ እንነጋገራለን ስክራፕ ሊሆን ይችላል ወይንም ሪወርክ ሊሆን ይችላል ሶ እነኚህን ነገሮች ነው የምንመለከተው ዛሬ so how do we understand availability of the equipment 100% ነው ካለን ለ7 ሰዓት intended አድርገን scheduled አድርገን እንደሆነ 7ቱንም ሰዓት መሳሪያው available ነው ዳውን አልሆነም ማለት ነው unplanned downtime የለንም ማለት ነው planned downtime ሊኖረን ይችላል efficiency የምንለው ደግሞ 100% መሳሪያው ማተሚያ ኢኩዊፕመንቱ 100 ፔጆችን በደቂቃ ፕሮዲዩስ እንዲያደርግ እንደተሰራው ስፒድ እየሮጠ ያተመ እየቆረጠ ያቀርባል ወይ ሶስተኛው ደግሞ 100 ፔጆችን በደቂቃ ኳሊቲ 100% ኳሊቲ ያቀርባሉ እንግዲህ ይሄንን OEE በጣም ፌመስ የሆነ stringent የሆነ measurement
system. So overall equipment effectiveness በጣም stringent የሆነ ነው። ለምንድን ነው እንደዚህ የምለው? world class best manufacturers እንኳን 85% ነው ሚት የሚያደርጉት ማለት ነው። 85% OEE ሚት ለማድረግ 85% of the time effective ለመሆን እያንዳንዱን availability, efficiency and quality 95% or more reach ማድረግ ይኖርብናል። 95% of the time reach ማድረግ ይኖርብናል ማለት ነው። so በጣም stringent የሆነ measurement ነው፣ ግን ሁሉ ጊዜ to the best world class manufacturing improve እንድናደርግ ይረዳናል ማለት ነው። so ይሄንን ነው እንዴት አድርገን ነው ይሄንን in depth understand የምናደርገው። ከዛ ደግሞ ይሄንን achieve ሳናደርግ ስንቀር ለምሳሌ availability equipment እየተበላሸ መሃል ላይ ይቆማል እንበል። ይሄ ሁሉ ሰዓት ትራክ መደረግ አለበት፣ ሬኮርድድ መደረግ አለበት እና ወደፊት እንዳይቆም ምን ማድረግ ይኖርብናል? so ይሄንን ነው እንግዲህ ይሄ ቶታል productivity maintenance የምንለው ይሄንን ነው። total productivity maintenance እነኚህን ሶስቱንም ነገሮች ይመለከታል ማለት ነው። availability, efficiency ከዛ ደግሞ quality። so ለምሳሌ ቅድም የነገርኳችሁ printer, publisher, printing equipment intended እንደተደረገው በ7 ሰዓቱ 7ቱንም ሰዓት በሙሉ መሮጥ ካልቻለ ለምሳሌ 20% መሮጥ አልቻለም መስራት አልቻለም እንበል equipment እሱን ካላደረገ 80% ብቻ ነው available የሆነው ማለት ነው። ከዛ ደግሞ efficiency-ውን እንደዚሁ intended በተደረገው ስፒድ ካሮጠ አንዳንድ ጊዜ በፉል ስፒድ መሮጥ አይችልም። ለምሳሌ ሌላ ምሳሌ ብሰጣችሁ መኪና 160 ማይልስ አን አወር ይሄዳል ማለት ሁሉ ጊዜ እኛ 160 ማይልስ አን አወር እንሄዳለን ማለት አይደለም። ምክንያቱም there are other factors accident ሊያመጣ ይችላል፣ ትራፊክ ይኖራል፣ there are lots of things ግን ይሄንን ማድረግ fully intended እንደተደረገው መሳሪያው መሮጥ ካልቻለ ይሄንን perform አላደረገም ማለት ነው። intended እንደሆነው perform አላደረገም። ስለዚህ measure እናደርጋለን ማለት ነው። so ለምሳሌ 80% perform ካደረገ 20%ቱን perform አላደረገም ማለት ነው። ያ እየቀጠልን ለምን አላደረገም የሚለውን understand ማድረግ ይኖርብናል። የመጨረሻው ደግሞ quality ነው። the final product has to meet customer criteria ልክ ምግብ ከሆነ ተመጋቢው፣ ሸቀጥ ከሆነ ገበያተኛው እንደሚፈልገው ፕሮዳክሽኑ produced ካልሆነ ለምሳሌ በደቂቃ ውስጥ 100 finished product produce ማድረግ ይኖርበታል ብለናል። ይሄንን ማተሚያ equipment ግን ከ100 ፔጆቹ ውስጥ 80ዎቹ ብቻ ተቀባይነት ያላቸው የካስተመሩን ክራይቴሪያ ሚትና ኤክሲድ የሚያደርጉ ከሆነ 20ው ሪጀክት ነው ማለት ነው። so ቅድም እንዳልኳችሁ to get to the world class manufacturing we have to be able to produce almost ሁሉንም availability 95%, efficiency 95%, quality 95% መምታት አለብን።
overall equipment effectiveness 85% ለመድረስ ስለዚህ ሁሉ ጊዜ improve ማድረግ ይኖርብናል ማለት ነው በጣም stringent የሆነ measurement ነው ግን በጣም important የሆነ ለዚህ ነው the world best practice is 85% OEE አላቸው ብለን ምንለው so በማኑፋክቸሪንግ ውስጥም ሆነ በሌሎች ቦታዎች ላይ ሁሉ ጊዜ measure ማድረግ ይኖርብናል ሁሉ ጊዜ continuously improve ማድረግ ይኖርብናል ለዚህ ነው በዲዳስኮ ኳሊቲ ቶክ ላይ ስንነጋገር ሊሻሻል የማይችል ነገር የለም ብለን ምንለው እንዲሁም አንድ በጣም ፌመስ የሆነ ፒተር ድራከር የሚባል ዝነኛ ሰው አለ ምንድን ብሎ ነው ኮት የሚያደርገው you cannot improve what you cannot measure ይላል you cannot improve what you cannot measure so are you measuring your productivity today ባላችሁበት ቦታ መኪና ምትነዱ ከሆነ አነዳዳችሁን ምትነዱበትን መንገድ ምትጠቀሙትን fuel measure ታደርጋላችሁ how about planes የተለያየ ነገር በማንኛውም ነገር ላይ applicable የሆነ measurement methodology ነው overall equipment effectiveness በሚቀጥለው ጊዜ በማኑፋክቸሪንግ ውስጥ ያሉ waste ምንላቸው what are the waste management how do we manage waste how do we minimize or eliminate waste የሚለውን እንነጋገራለን እስከዛ ድረስ ደህና ሁኑ አየለነኝ thank you bye bye